ሀይ ሀይ ጋይ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነን። የ2020 ፊልም ይዤላችሁ መጥቻለሁ። ፊልሙ የሚያጠነጥነው በ19ኛው ክፍለ ዘመን ሰሜን ካናዳ ውስጥ ይጉም በተባለ ቦታ ተዝቆ የማያልቅ የወርቅ ክምችት እንዳለ ይነገራል። የወርቅ ክምችቱንም የግላቸው ለማድረግ በመቶ ሺህ የሚቆጠሩ ሰዎች ወደ ቦታው ያቀናሉ። በዮኮን ውስጥም የሚገኘውን ግዙፍ የበረዶ ተራራ ለማቋረጥና እቃቸውንም ለማጓጓዝ ትልልቅ ውሾችን ይጠቀማሉ። በአንድ አጋጣሚ ባክ የተባለ ውሻ ወደ ቦታው ያቀናና የሚያጋጥመውን ነገር እናያለን። እስከ ፊልሙ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ የሚጀምረው ባክን በማሳየት ነው። የሚኖርበት ቦታም ሳንታ ክላራ ካሊፎርኒያ ውስጥ ከአሳዳጊው ጀጅ ሚለርና ከቤተሰቦቹ ጋር ነው። ውሻው በጣም ብልጥና ረጋ ያለ ስለሆነ በከተማ ሰዎች ሁሉ ይወደዳል። በከተማ ውስጥም ታዋቂነትን እንዲያተርፍ ያደረገው ከሌሎች ውሻ ጋር ሲነጻጸር ባለው ግዝፈት ነው። በአሳዳጊው የልደት ቀንም ባክ ከሰራተኛዋ ጋር ዕቃ ሊገዙ ወደ ገበያ ይወጣሉ። በመንገድ ላይም ሳይክል የሚነዳ ሰው ሲመለከት እሱን በማሰደድ ላይ ሳለ አንድ ሰው ይመለከተውና እሱን ለማጥመድና ሽጦትም ብዙ ገንዘብ ለማግኘት ይወስናል። ወደ ቤት ስንመለስም ለአሳዳጊው ልደት የተዘጋጀ ሙሉ ብፌን ተመለከትን። ምግብ አብሳዮቹም ባክ እድሉን ካገኘ ምግቡ እንደሚያበላሽባቸው በማሰብ ሁሉንም ምግብ ይደብቁታል። በማስከተልም አሳዳጊው እንዳይረብሸው ስለፈለገ ባክን እየጎተተ ወደ ውጭ ያስወጣዋል። ከትንሽ ቆይታም በኋላ ከምግብ ጠረጴዛው ፊት ለፊት ሁሉም ተሰብስበው ፎቶ ለመነሳት በተዘጋጁበት ጊዜ ባክ ምግቦቹን በታትኖ አንድ ስጋ በመያዝ ከእነሱ ጋር ፎቶ ሊነሳ ይቆማል። አሳዳጊው ለባክ ከዚህ በፊት ምንም ብሎት ባያቅም ዛሬ ግን በጣም ስለተናደደበት ከቤት ውጭ እንዲቆይ አድርገዋል። በዛው ቅጽበትም ቅድም በገበያ ውስጥ የተመለከትነው ሰውዬ ይመጣና ባክን ይጠራውና ሳጥኖች ካስገባው በኋላ ይቆልፍበታል። ከዚያም ወዲያውኑ ገንዘቡን ይቀበልና በመኪና እንዲሄድ ያደርገዋል። ባክን በመጮ አሳዳጊውን ለመጥራት ሞከረ። ነገር ግን ድምፁን ማንም ሊሰማው አልቻለም። ከቆይታም በኋላ በባቡር ላይ ይጫንና ብዙ ኪሎ ሜትር ከከተማው ርቆ ይሄዳል። በቀጣዩ ቀንም የባክ ሳጥን በአንድ ሰው ሲከፈትለት ባክ ለማምለጥ ይሞክራል። ነገር ግን ሰውየው በዱላ ይመታውና እዛው ያስቀረዋል። ከዚህ በኋላም ባክ ከተንቀሳቀሰ በዱላ እንደሚመታ በማሰብ ይፈራና አርፎ ቁጭ ይላል። በዛ ክፍል ውስጥም ከሱ ጋር ብዙ በሳጥን ውስጥ የታሰሩ ውሾች ነበሩ። ነገር ግን ባክ ግዙፍ ስለነበረ ለሱ የሚሆን ሳጥን ስለታጣለት በገመድ ያስረውና ክፍሉን ለቆ ይወጣል። ባክም ይህን ድል በመጠቀም ገመዱን ይበጥሰውና እየሮጠ ከዛ ክፍል መውጣት ቻለ። ነገር ግን ባክ ወደ ላይ ወጥቶ ሲመለከት በመርከብ ላይ ነበር የነበረው። በቀጣይ ትዕይንት መርከብ ዩኮን ካናዳ ውስጥ ወደብ ላይ ደርስና ይቆማል። ወደቡም የተከማቸውን ወርቅ ለመፈለግ በመጡ ሰዎች ተጨናንቆ ነበረ። ነገር ግን እስካሁን ማንም የተከማቸውን ወርቅ አላገኘውም። ባክም በካሊፎርኒያ ደረቅ መሬት ላይ መራመድ ስለለመደ በአሸዋ ላይ መራመድ በጣም ይከብደዋል። በረዶም መዝነብ ሲጀምር ገመዱን በመፍታት መዝለልና መጫወት ይጀምራል። በዚህ ሀገርም ያሉ ሰዎች ጸባያቸውም እሱ እንደለመደው አልነበረም። ለመግባባት ቢጠጋቸውም ነገር ግን ማንም ሰው ዞር ብሎ አያየውም። በቀጣይም ወርቁን ለመፈለግ ከመጡ ብዙ ሰዎች መካከል ጆንን ተመለከትን። በድንገትም ከባክ ጋር ሲገናኙ እንደሌሎች ሰዎች ዝም ብሎት አላለፈም። ከዛም ጆን ሲሄድ የሙዚቃ መሳሪያውን ጥሎ ስለነበር ባክ ያነሳና ይመልስለታል። ጆንም በባክ ብልህነት ይገረምና ሊያናግረው ሲል በባለቤቱ ተጎትቶ ይወሰዳል። በማስከተልም ባክ ከሌሎች ውሾች ጋር በአንድ አጥር ውስጥ ለሽያጭ ይቀርባል። በዛ ውስጥም ካሉት ትልቁና ከባድ ውሻ እሱ ነው። በዛም ሳለ ከውሾቹ ጋር ለመግባብ ቢሞክርም ነገር ግን እነሱ ፈቃደኛ አልነበሩም። በቀጣይም ፐሮልት የተባለ ፖስታ አመላላሽ ሰው ወደ እነሱ ይመጣና ለስራው እንደሚሆነው በማሰብ ባክን ይገዛዋል። ከዛም ፍራንኳ ለተባለች የስራ ባልደረባው የገዛውን ውሻ ያሳያታል። እሷም አስከትላ ከሚፈልጉት በላይ ትልቅ ውሻ እንደሆነ አስተያየቷን ሰጠች። ከዛም ባክን ከሌሎች ጎታች ውሾች ጋር ያስተዋውቁታል። ይህ ቡድንም የሚመራው ስፒት በተባለ ቁጡ ውሻ ነው። ፓሮ እስካሁን ድረስ ደብዳቤዎቹን አርፍዶ ነበር የሚያደርሰው። ነገር ግን አሁን ባክ ስለተጨመረ በጊዜ እንደሚደርስ ያስባል። ምንም እንኳን ፓሮን ውሾቹ ባይረዱትም፣ ነገር ግን እሱ መነሻና መድረሻውን በካርታ እያሳየ ስለ ቦታው ያስረዳቸዋል። ባክም ከነሱ ጋር እንዲጎትት በቀበቶ ታስሯል። በመጨረሻም ጉዟቸውን ይጀምሩና ሁሉም ውሾች መሮጥ ይጀምራሉ። ነገር ግን ባክ ከቦታው ጋር ስላልተላመደና በረዶውም በጣም ቀዝቀዛ ስለነበረ ከእነሱ እኩል መሮጥ አልቻለም። ከዛም እንደምንም ታግሎ ከእነሱ እኩል መሮጥ ሲጀምር ጥንቸል ይመለከትና አቅጣጫውን በመቀየር ሁሉንም ጎትቶ ይጠላቸዋል። የውሾቹ መሪም ባክ በሰራው ስራ በጣም ሲናደድበት፣ ነገር ግን ፓሮ ከእነሱ እኩል እንዲሄድ በመናገር ያነቃቀዋል። በቀኑ መጨረሻም ባክ በጣም ስለደከመው መሬት ላይ ይዘረገፋል።
በምሽትም ለመተኛት አንድ ቦታ ላይ ይሰበሰባሉ። ነገር ግን ባክ ቦታው በጣም በረዶማና ቀዝቃዛ ስለሆነ እንዴት መተኛት እንዳለበት ስለማያውቅ ከድንኳን ውስጥ ፍራንሲስን ገፍትሮ በማስወጣት ከአዲሱ መሪው ጋር ተጠቅልሎ ይተኛል። ዲያውኑ ፍራንሲስ ተነሳና በጣም በመናደድ ገፍትራ ከድንኳን ውስጥ አስወጣለች። በዛም ሳለ ግዙፍ ጥቁር ተኩላን ይመለከታል። ተኩላውም እርዳታ ሲያስፈልገው የሚያገዘው ጠባቂ መልአኩ ነበረ። በቀጣይ ቀን በረዶ ከዚህ ቀደሙ በጣም የሚያንሸራትት ስለነበረ ባክ ለመሮጥ በጣም አስቸጋሪ ይሆንበታል። ምሽት ላይም ሊያርፉ ሲቀመጡ ለእያንዳንዱ ውሾች አንዳንድ አሳ ተሰጥቷቸዋል። ነገር ግን መሪያቸውን በማስፈራራት የአንዱን ውሻ አሳ ይነጥቀዋል። ባክም ወደ ተነጠቀ ውሻ በመሄድ የእሱን ድርሻ ይሰጠውና ዝም ብሎ ሲሄድ ሌሎች ውሾች በእሱ ደግነት በመገረም በአድናቆት ዞር ብሎ ይመለከቱታል። አንድ ቀንም ውሾቹ በጣም ብዙ ስራ ከመስራታቸው የተነሳ ሁሉም ውሃ ተጠምተዋል። ነገር ግን መሪያቸው ስፒትስ ባለው አንድ ቀዳዳ ውሃ እንዲጠጡ አልፈቀደላቸውም። በማስከተልም ባክ ይህንን ሲመለከት ሌላ ቦታ ላይም በረዶ በመሰንጠቅ ውሃ ያፈልቅና ሁሉም እንዲጠጡ ይከፍትላቸዋል። ውሾቹም ከመሪያቸው ይልቅ ለባክ ትልቅ ክብርን ይሰጡታል። ብዙ ጊዜያትም ካለፉ በኋላ ባክ በበረዶ ውስጥ መሮጥ ይለምዳል። በዚህም ምክንያት ተጎታቹ ከሌላ ጊዜው በጣም ፈጣን ሆኗል። አንድ ቀንም በግዴታ መሻገር ያለባቸው በበረዶ የተሸፈነ ሐይቅ ጋር ይደርሳሉ። ፍራንሲስም ቀድማ ለማረጋገጥ ወደፊት ትሄዳለች። ነገር ግን በድንገት በረዶ ይሰነጠቅና ወደ ውስጥ ትሰምጣለች። ፓሮም ሊያድናት በፍጥነት መሮጡን ቀጠለ። ነገር ግን ባክ በፍጥነት ከእሱ ቀድሞ በመሄድ ዘሎ ወደ ውሃ ውስጥ ይገባል። ምንም እንኳን ፍራንሲስን ቢዛትም ነገር ግን መውጫ ቀዳዳ ያጣል። በውሃ ውስጥም እየተወዛገበ ባለበት ጊዜ ጠባቂ መልአኩ ይመጣና መንገድ ያሳየዋል። ከዛም በፍጥነት በሱ በኩል ሰንጥቆ በማስወጣት ሕይወቷን ያተርፍላታል። ፍራንሲስ ከወጣችን በኋላ ፓሮም ባክን ሲያጣው በጣም ይደነግጣል። ነገር ግን ከትንሽ ቆይታ በኋላ ከጎኑ እንደቆመ ያስተውላል። ከዛም ፓሮ ባክን ሲያቅፈው ስፒት ሲመለከትና በጣም ይናደድበታል። በምሽቱም ፍራንሲስ ባክና ፓሮ ቁጭ ብለው እያወሩ ነው። ፍራንሲስም ፓሮ ከሄደ በኋላ ለባክ በሕይወቷ አንድ ያላት ምኞት ቢኖር መልእክቶቹን በጊዜ ማድረስ እንደሆነ ነገረችው። በተጨማሪም ይህንን ህልሟን ማሳካት የሚችለው በሱ እንደሆነና በሱም በጣም እንደምትተማመንበት ትነግረዋለች። በሚያወሩበትም ጊዜ ስፒትስ ከሩት እየተመለከታቸው ስለሆነ በጣም ይናደዳል። በኋላም ሁሉም ውሾች በተሰበሰቡበት ለመደባደብ ወደ እሱ ይቀርብና ዘሎ በመንከስ ባክን ይጥለዋል። ጉዳቱም በጣም ከባድ ስለነበረ ባክ ራሱን ይስታል። ሌሎች ውሾችም በመሪያቸው ላይ ለመነሳት በጣም ይፈራሉ። ነገር ግን አንድ ውሻ ባክ እንዲነሳና እንዲደባደብ መጮ ጀመረ። ባክም ይህንን ድምፅ ሲሰማ ወዲያውኑ ይነሳል። ከስፒትስ ጋር በመደባደብ በጥቂት ደቂቃዎች ውስጥ ያሸንፈዋል። ሌሎቹ ውሾችም ባክ በማሸነፉ በጣም ይደሰታሉ። ስፒትስም በሽንፈቱ በጣም ስላዘነና ስለተዋረደ ጥሏቸው ቦታውን በፍጥነት ለቆ ይሄዳል። በቀጣዩ ቀንም ፓሮ ሲነሳ ስፒትስ እንደጠፋ ይመለከታል። ትንሽ ከፈለገውም በኋላ ብዙ ጊዜ ሳያጠፋ ጉዟቸውን መቀጠል እንዳለባቸው ወሰነ። ከዛም ባክ ወደፊት በመምጣት አዲሱ መሪያቸው እንደሆነ አሳየ። ነገር ግን ፓሮ ሌላ ውሻ እንዲመራ ባክን ወደ ኋላ ይወስደዋል። ያመጣውም ውሻ ላይ ገመዱን ሊያስለት ሲል ነገር ግን ውሻው ፈቃደኛ ሊሆን አልቻለም። በመጨረሻም ፓሮ ባክን እንደ መሪነት ይቀበለዋል። በቀስታም ገመዶቹን አንገቱ ውስጥ ያደርግለታል። ጉዟቸውም ከሌላ ቀኑ ፍጥነት በጣም ጨምሯል። ነገር ግን በመንገድ ላይ ሳሉ የበረዶ መንሸራተት ይከሰትባቸዋል። ፓሮም ለባክ አቅጣጫውን በፍጥነት ወደ ግራ እንዲቀይር አዘዘው። ነገር ግን ባክ ጠባቂ ተኩላውን ተመልክቶ ዝቅ ሲል ዋሻ ይመለከታል። ከዛም ባክ በፍጥነት ወደ ቀኝ በመሮጥ ወደ ዋሻ ውስጥ ይገባና የአለቃውን ትእዛዝ ሳይቀበል የሁሉንም ሕይወት ማትረፍ ችሏል። በመጨረሻም ቦታው ላይ በሰዓታቸው ይደርሳሉ። ፓሮም በሰዓቱ ደብዳቤውን ለሰዎቹ በማድረሱ በጣም ይደሰታል። ወርቅ ፈላጊ ከሆኑት መካከል አንዱ የሆነው ጆን ለሚስቱ ስለታመመው ልጁ ደብዳቤ ጽፍላትና መልእክቱን ወደሚያደርሱለት ሰዎች ጋር ሲሄድ ከባክ ጋር በድጋሚ ይገናኛሉ። በቀጣይ ትዕይንትም ፓሮ ደብዳቤ ደርሰውና ደብዳቤውን ከፍቶ ሲመለከት የመልእክት ማጓጓዣ መንገዱ ወደ ቴሌግራፍ እንደተቀየረ ይመለከታል። ስለዚህም ከዚህ በኋላ የእሱ አገልግሎት አያስፈልግም። በጣም እያዘነም ሁሉንም ውሾቹን ለሽያጭ ያቀርባቸዋል። በቀጣይ ትዕይንትም ሄል የተባለ ሰው አይኑ ውሾቹ ላይ ያርፋል። እቃውንም እንዲያጓጉዙለት ስለፈለገ ውሾቹን ይገዛቸዋል። በማስከተልም ውሾቹን በእቃና በሰው በተሞላ ጋሪ ላይ ያስራቸዋል። ክብደቱም ከውሾቹ አቅም በላይ ስለነበረ መንቀሳቀስ ያቀጣቸዋል።
ነገር ግን እቃዎቹን ከመቀነስ ይልቅ ለወንድሙ ድላውን ይሰጠውና እንዲመታቸው ያዘዋል። ሊመታቸው ሲንም ጆን ያስቆመውና ምክንያቱ የበረዶ ክምር ሊሆን እንደሚችል በመናገር ትንሽ ከገፉላቸው መንቀሳቀስ እንደሚችሉ ተናገረ። ሄልም በሐሳቡ በመስማማት የተወሰነ መንገድ ከገፉላቸው በኋላ እንደምንም ጀግቶቱ መንቀሳቀስ ይጀምራሉ። ነገር ግን ትንሽ ከተጓዙ በኋላ እቃው በጣም ከባድ ስለነበረ መንቀሳቀስ አቅቷቸው ሁሉንም በመጎተት ይጥላቸዋል። ይህም ሄልን በጣም ያናድደውና ሽጉጥ በማውጣት ባክ ላይ ለመተኮስ ይዘጋጃል። ነገር ግን በድጋሚ ጆን ይመጣና ያስቆመዋል። ከዛም ሄል ባክ ስለደከመ እዛው ይጥለውና ከሌሎች ውሾች ጋር ጉዞውን ይቀጥላል። በቀጣይ ትዕይንትም ጆን ባክን ወደ ቤቱ ይወስደውና ይንከባከበዋል። በማስከተልም ጆን ባሩስ ባለበት ጊዜ በድንገት ሄል ይመጣና ውሾቹን ስላባረረበት በጣም በመናደድ በቦክስ ይመተዋል። በዛውም ሳሉ ባክ ይመጣና ጆንን በማዳን ወደ ቤት ይመለሳሉ። በቀጣዩ ቀንም ጆን ለባክ ስለ ልጁና ስለሚጓዝበት መንገድ ይነግረውና ከሱ ጋር ወርቅ ለመፈለግ አብረው እንዲሄዱ ይጠይቀዋል። በመርከብ ላይም በመሳፈር ለብዙ ቀናት በኋላ ይጓዛሉ። ቆይቶም ከሄዱ በኋላ ሄል ወደ ቤታቸው ይመጣና ካርታውን ሲመለከት ወርቅ ፍለጋ እንደሄዱ ይገነዘባል። በሌላ በኩል ጆንና ባክ መርከባቸው ተሰብራ ውሃ ማስገባት ስትጀምር መርከባቸውን ትተው ጉዟቸውን በእግር ይቀጥላሉ። በመጨረሻም ከብዙ ጉዞ በኋላ በቦታው ላይ ይደርሳሉ። በምሽትም ባክ የተኩላዎችን ድምፅ ሲሰማ በጣም ይረበሻል። ነገር ግን ጆን የእሱ ዝርያዎች እንደሆኑ በመናገር ያረጋገዋል። በቀጣዩ ቀንም ጆን በወንዝ ውስጥ በመዋኘት ላይ ሳለ ወርቅ ያገኛል። ሁሉም ሰውም የሚፈልገው የወርቅ ክምችት ያለበት ቦታ እዚህ ጋር እንደሆነ ይገነዘባል። በቀጣይ ትዕይንትም ባክ ነጭ ተኩላ ስትሮጥ ይመለከታትና እየሮጠ እሱም ይከተላታል። ተኩላዋ ጋር በመድረስ ለመቀናረብ ሲሞክር ነገር ግን እሷ ትመታውና ሩጫዋን ትቀጥላለች። በቀጣይ ቀንም ባክ ተኩላዋን ከሌሎች ተኩሎች ጋር ይመለከታታል። ለማደንም በሚሮጡበት ጊዜ አንዱ ተኩላ አደናቅፎት ወደ ወንዝ ውስጥ ይገባል። በመጨረሻዎቹ ደቂቃም ባክ ወደ እነሱ በመምጣት ተኩላውን ያድነዋል። እዛም ተኩሎቹ ከእነሱ ጋር እንዲሆንና ግሩፕ ውስጥ እንዲቀላቀል ይፈቅዱለታል። በማስከተልም ባክ ከእነሱ ጋር መጫወትና አደን ማደኑን ይቀጥላል። ወደ ቤቱ ሲመለስም ጆን ከተኩሎቹ ጋር አይቶት ስለነበረ ወደ ተኩሎቹ ጋር እንዲመለስና ኑሮውንም ከእነሱ ጋር እንዲያደርግ ሀሳብ ያቀርብለታል። ባክም በሀሳቡ ይስማማና ለአንዴና ለመጨረሻ ጊዜ ተሰናብቶት ወደ እነሱ ጋር ይሄዳል። በቀጣይ ምሽትም ሄል ወደ ጆን ጋር በመምጣት ቤቱን በሳት ያቀጥልበታል። ወደዚህም የመጣው ጆንን ገሎ በቀሉን ለመበቀል ነው። በሚታገሉበትም ጊዜ በድንገት ጆን ሆዱ ላይ ሽጉጥ ይተኮስበታል። በማስከተልም ሄል በቀሉን ለመበቀል ጭንቅላቱ ላይ ተኩሶበት ሊገለው ሲል ባክ ይመጣና ጆንን ያድነዋል። ሄልንም በመሸከም ወደ እሳት ውስጥ ይጨምረውና ለአንዴና ለመጨረሻ ጊዜ ይሰናብቱታል። ከዛም ባክ እስከ መጨረሻ ትንፋሹ ድረስ ከጆን ጋር ይቆይና በንጋታው ነጯ ተኩላ ትመጣና ከእሷ ጋር ይዛው ትሄዳለች። በፊልሙ መጨረሻም ከብዙ ዓመታት በኋላ ባክ ከነጯ ተኩላ ጋር ብዙ ልጆችን ወልደዋል። የተኩሎቹን መሪም በመሆን ምንም ነገርን እንዳይፈሩ ያስተምራቸዋል። በተጨማሪም ባክ ከዚህ በኋላ የራሱ አዛዥ ሆኗል። ውድ የቻናሌ ቤተሰቦች ቪዲዮውን እስከ መጨረሻ ድረስ ለተከታተሉን እናመሰግናለን። በተጨማሪም ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ እያልኩኝ ለዛሬ እዚህ ላይ አበቃለሁ። በቀጣይም በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።